በለህ ለራሱ ለነፍሱ የሚጨነቅ ዛሬውኑ ነገ የሚመነዳበትን መልካም ስራ ሊሰራ አኼራ ላይ ያስቀጣኛል የሚለውን መጥፎ ስራ ሊተው ይገባዋል። ያን የቅያም ቀን ወደ ግራ ወደ ቀኝ ወደ ኋላ ቢታይ እዚህ ያልሰሩት ቀድመው ያላኩት የሚገኝ ነገር የለም። የአላህን ተባረከ ወተዓላ የራህመት በሩን ያንኳኳ አላህ ተባረከ ወተዓላ እንደሚከፍትለት ቃል ገብቷል። ምህረት የጠየቀን እንደሚመረው አላህ ቃል ገብቷል። ምራኝ ብሎ ሂዳያን የለመነውን ሰውም አላህ ሂዳያ እንደሚሰጠው ቃል ገብቷል። የውስጣችንን ቆሻሻ ካወጣን ውጫችንን በመልካም ስራ በተቅዋ በረሱሉ ሱና ካስዋብን ካሳመርን አላህ ተባረከ ወተዓላ መሃሪና አዛኝ። ለሰዎች ጉድጓድ የቆፈረ እዛው ጉድጓድ ላይ ይወድቃል። አላህን ተባረከ ወተዓላ በሚስጥር የፈራ አላህ ተባረከ ወተዓላ በገሃድ ያከብረዋል ያስከብረዋል። ውስጡን ያስተካከለ አላህ ውጩን ያስተካክለለታል። አኼራውን ያሳመረ ለአኼራው የተጨነቀ አላህ ዱንያውንም አኼራውንም ያስተካክለለታል። فاسألوا أهل الذكر إن كنتم لا تعلمون. بسم الله الرحمن الرحيم. يا الله باروتوي الله أنت بارك تعالى كلهم فروت ودنا أنت يا وردو المزحف قرآن تماروت أستنتنوت إهوة أتشوم مريم ما دربوت እነሆ አላህ ተባረከ ወተዓላ ለጫወታ ለዛዛታ እንዳልፈጠራችሁም እወቁ። ለትልቁም ነገር ፈጥሯቸውም የተፈጠሩለትን ዓላማ ራሳቸው አውቀው ለዓላማቸው ይኑሩም አላል ፈጥሯቸዋል። የተፈጠራችሁበት ዓላማ ምን እንደሆነም አሳውቋችኋል። ዓላማችሁን ከግብ ማድረስ ትችሉ ዘንድም መጽሐፍትን አውርዷል መልእክተኞችን ልኳል። በዋነኝነት አላህ የሰው ልጆችን የፈጠረው እንዲያውቁት እንዲገዙትና እንዲያመልኩት ነው። አላህ ካዘዘን ነገሮች ሁሉ ታላቁ እሱን በብቸኝነት ማምለክ ነው። በመልካም ስራ ወደ እሱ መቃረብ ከወንጀል መራቅ ነው። ይህ ይሳካ ዘንድም አላህ መልእክተኞችን ልኳል፣ ቁርአንን አውርዷል። በየጊዜው በየቦታው ከእሱ ጋር የሚያስተዋውቁ ወደ እሱ የሚያቃርቡ ዑለሞችን አስገኝተዋል። የተኛውም ሰው አላወቅኩም አልሰማሁም ቢል አላህ ዘንድ ተባረከ ወተዓላ ዑድር ሊሆነው አይችልም። በተለይ ባለንበት ዘመን ዕልም ተስፋፍቷል፣ እውቀት በየሀገሩ በየመንደሩ ገብቷል። የአላህ ተባረከ ወተዓላ ሸሪዓ ተሟልቷል። የእኛ ግዴታ ማወቅ መተግበር፣ የሚችሉትን ያክል ለመስራት ራስን ዝግጁ ማድረግ ነው። አላህ ተባረከ ወተዓላ የሰጠን ዕድሜ አጭርና ውስን፣ አጀላችን ከመጠናቀቁ አዱንያን ከመሰናበታችን በፊት ኸይር ስራ ላይ ልንሽቀዳደም ይገባን። ኸይር ስራ ይገራልን ዘንድም አዘውትረን ሞትን ልናስብ ቀብርን ልናስታውስ ይገባን። አዘውትረን ቁርአን ልንቀራ ደግ ከሆኑ ሷሊህ ከሆኑ ከአላህ ባሮች ጋር ልንውልም ይገባን። በየመሃሉ ለሚፈጠሩ ስህተቶችም ልንተውበት አላህን ምህረት ልንጠይቀው ይገባን። በተከበረው ቃሉ አላህ ተባረከ ወተዓላ እናንተ አማኞች ሆይ ሁላችሁም ተወብቱ፣ ተጸጸቱ፣ ወደ አላህ ተመለሱ። ይሄን ያደረጋችሁ እንደሆነ መዳን ይከጀልላችኋል፣ የመዳን ተስፋ አላችሁ ብሏል። ያልተወበተ ሁሉ በዳይ ነው። ሰው ሆኖ ማያጠፋ ማይሳሳት የለም። ግልጽም ለሆነው ድብቅም ለሆነው ወንጀሉ የሰው ልጅ ሊተወበት ይገባዋል፣ ሊጸጸት ይገባዋል። ሶላት በሰገደን ቁጥር የማብዛኛውን ጊዜ አተሕያቱ ከጨረሰን በኋላ ከምናደርጋቸው ነቢያዊ ዱዓዎች አንዱ አላሁመ ግፊር ሊማ ቀደምቱ ወማ አኸርቱ ወማ አስረርቱ ወማ አዕለንት ወማ አንተ አዕለሙ ቢሂ ሚኒ የሚል ይገኝበታል። ማድረግ ያለብኝ ያዘገየሁትን፣ ማድረግ የሌለብኝ የሰራሁትን፣ በይፋም የሰራሁትን፣ በድብቅም የሰራሁትን ማረኝ ልንል ይገባና። ነፍሳቸውን የረሱ አኼራቸውን የረሱ ሰዎች እንዳሉ አላህ ነግሮን እነዚህ ፋሲቆች ናቸው ብሎናል። ፋሲቅ ማለት አፈንጋጭ ማለት ነው፣ ጋጠወጥ ማለት ነው፣ ከጌታው መስመር የወጣ ማለት ነው። ራሱን ረስቶ አኼራውን ረስቶ በአዱንያ ውዴታና ፍቅር ልቡ ታውሮ የሚያስበው የሚናገረው ስለ ዱንያ ብቻ የሆነ ነፍሱን ረስቷል። ነፍስን መርሳት ደግሞ አላህን መርሳትን ያስከትላል። አላህን መርሳት አኼራን መርሳት ደግሞ
ፋሲቅ ያስብላል። ፋሲቅ መሆን ደግሞ ከአላህ መራቅን ያስከትላል። ከአላህ የራቀ ሁሉ ሸይጣን ይጠጋዋል፣ ጠላት ሆኖ አስከትሎት ወደ ጀሀነም ይሄዳል ፈጥኖ ካልተወበት። እንሆ ከሰው ልጆች ሁሉ ሞኝ ማለት ደካማ ማለት ጭንቁ ሁሉ ሀሳቡ ሁሉ ዱንያ የሆነች ሰው፣ ከሰው ልጆች ሁሉ ዕጣ ፈንታው የተበላሸበት ሰው ማለት አላህን አውቆ ሳለ ፈጣሪውን አውቆ ሳለ ሚያበላው ሚያጠጣውን ኒዕማ ጸጋ ያሰጠውን ጌታውን አውቆት ሳለ አላህን ትቶ ሌሎች ላይ የሚመካ ሰው ነው። የሞኞች ሁሉ ሞኝ ማለት፣ የደካሞች ሁሉ ደካማ ማለት ስሜቱን ተከትሎ የሚነዳ ሰው ነው። የከሳሪዎች ሁሉ ከሳሪ ማለት በዱንያ እየተደሰተ አኼራውን የሚያበላሽ ሰው ነው። ዱንያ ላይ ነፍስያውን ያዝናና መስሎት የአማራትን ሁሉ ያቀረበላት አኼራ ላይ የሳት ራት የሚያደርጋት ሰው ነው። የአላህ ባሮች ሆይ እዚህ ዱንያ ላይ የምታደርጉት ነገር ሁሉ የምትናገሩት ንግግር ሁሉ አኼራ ላይ ምን ያስከትል ይሆን እያላችሁ በማስተዋል በማሰብ ተራመዱ። እድለኛ ማለት አስተዋይ ማለት ማንኛውም ነገር ሲያደርግ አኼራ ላይ የሚያስከትለውን ነገር እያሰበ የሚያደርግ ሰው ነው። የተቅዋ የአላህን ፍራቻ ልብስ የለበሰ ሰው ነው። ሳይሞት በፊት የአኼራ ቤቱን የሰራ ሰው ነው። እዚህ ከሰው ጋር ለመገናኘት ሲያስብ በልብስና በመሰል ነገሮች ራሱን እንደሚያዘጋጀው ከአላህ ለመገናኘት በተውበት በመልካም ሥራ የሚዘጋጅ ሰው ነው። አላህ ፊት ስንቆም ያለበሰን ሆነን ያልተጫማን ሆነን እርቀራችንን ምንቆምበት ቀን ይመጣልና ያኔ ገመናን የሚሸፍነው ከውርደት የሚጠብቀው እዚህ ዛሬ ላይ የሰሩት መልካም ሥራ ነው። ያኔ የሚያዋርደው ዛሬ እዚህ ዱንያ ላይ የሰሩት መጥፎ ስራ ነው። ያኔ አላህ ፊት ትቀርባላችሁ። ላ ተኽፋ ሚንኩም ኻፊያ፣ አንዳች ነገር አትሸሸግም፣ ሁሏም የሰራችኋት ነገር በሙሉ ትወጣለች ብላ ብለህ ለራሱ ለነፍሱ የሚጨነቅ ዛሬውኑ ነገ የሚመነዳበትን መልካም ስራ ሊሰራ አኼራ ላይ ያስቀጣኛል የሚለውን መጥፎ ስራ ሊተው ይገባዋል። ያኔ የቅያም ቀን ወደ ግራ ወደ ቀኝ ወደ ኋላ ቢታይ እዚህ ያልሰሩት ቀድመው ያላኩት የሚገኝ ነገር የለም። ግራም ቀኝም ሲታይ ስራ ነው የሚታይ። ጥሩ ከሆነም አብሮን ይጓዛል፣ መጥፎ ከሆነም ይከታተለናል። ከፊት ለፊት ያለው እሳት ነው። ያኔ ማንም ለማንም ምንም ሊያበረክት ሊረዳ እንደማይችል አላህ በበርካታ የቁርአን አንቀጾች ነግሮናል። የውመ ላ የንፈዑ ማሉን ወላ በኑን። ያ ቀን ማለት ምሳሳለት ምትጨነቅለት ልጅህ ማይጠቅምበት ቀን ነው። ሌት ተቀን ሳተኛ ምትለፋለት ብር ገንዘብ ማይጠቅምበት ቀን ነው። ንጹህ የሆነን ቀልብ ይዞ የመጣ ሰው እንጂ ማይድንበት ቀን ነው ብሏል። ከኩራት ከሽርክ ከኩፍር ክፉ ከማሰብ የጸዳ ቀልብን ይዞ ሷልሕ መልካም ስራን ይዞ አላህ ቤት የቀረበ ሰው ያኔ ልጅም ባይኖረው ሀብትም ባይኖረው ይከብራል፣ ይድናል፣ በአላህ ጥላ ስር ይሆናል። በአንጻሩ ደግሞ እዚህ ዱንያ ላይ የቆሸሸ ስራው የተበላሸ ልጅም ቢኖረው ሀብትም ቢኖረው አድናቂና ደጋፊ አጃቢም ቢኖረው ሁሉም ያኔ ነፍሲ ነፍሲ ብቻ ነው የሚለው። ይህንንም አላህ ሲነግረን የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሷሒበትህ ወበኒህ ብሏል። ቅያማ ማለት ፊተፊታችሁ የሚጠብቃችሁ ትልቅ የአደጋ ቀን ማለት አንድ ሰው ከወንድሙ የሚሸሽበት ቀን ነው፣ ከእናቱ የሚሸሽበት ቀን ነው፣ ከአባቱ የሚሸሽበት ቀን ነው። ሁሉም የራሱ የሆነ ስራ የራሱ በሆነ ስራ የሚጠመድበት ቀን ነው ብላ ለእነዚህ ሰዎች ለአባት ለእናት ለትዳር አጋር አለመጥቀም ብቻ ሳይሆን ቢችል እንኳ ካለበት ጭንቅ ለመውጣት እነሱን አሳልፎ ሰጥቶ ራሱን ማዳን የሚመኝበት ቀን ነው ብሎ አላህ ነግሮናል። ስለዚህ ብልህ የሆነ አዋቂ የሆነ ዱንያ ላይ ያሉ ነገሮች ከነፍሱ ሊያዘናጉት ከቀብሩ ከአኼራው ሊያዘናጉት አይገባ። ዱንያ ላይ ቦታ የምንሰጠው የምንጨነቅለት ነገር ሁሉ ሞት ሲመጣ ይናቃል፣ ይተዋል፣ ሁሉም በነፍሱ ይጠመዳል። እዚህ ዱንያ ላይ መልካም ስራ የሰራ አኼራ ሸሽቶ መግቢያ ያገኛል። እዚህ ዱንያ ላይ ለአላህ ባሮች ያዘነ በዛ ቀን ያኔ ይታዘንለታል። እዚህ ዱንያ ላይ ኸይርን ያሰበ ኸይርን ይዞ የሄደ አኼራ ላይ አላህ ተባረከ ወተዓላ እጥፍ ድርብ የሆነ ምንዳን ይመነዳዋል። አላህ በተከበረው ቃሉ
እናንተ የሰው ልጆች ሆይ ጌታችሁን ፍሩ። እጅግ በጣም ከባድ የሆነን ወላጅ ለልጁ ልጅም ለወላጁ ምንም የማያደርግበትን ቀን ፍሩት፣ ተጠንቀቁት። የአላህ ቃል እውነት ነው። ትሞታላችሁ፣ ዳግም ተቀስቅሳችሁ እሱ ፊት ትቆማላችሁ፣ ከዚያ በኋላ በሥራችሁ ትመነዳላችሁ ብሏል። ይሄ የአላህ ቃል ነው። የጌታችሁ ቃል ደግሞ ሐቅ ነው፣ እውነት ነው። አትጠራጠሩ። የአዱንያ ሕይወት እንዳታታልላችሁ፣ አታላዩ ሸይጣንም እንዳያታላችሁ፣ እውነተኛውን የጌታችሁን ቃል አትዘንጉ፣ የገባችሁትን ቃል አታፍርሱ። ጌታችሁን ለመታዘዝ ቃል ገብታችኋል። ዞሮ ዞሮ መመለሻችሁ ወደ አላህ ነው። አላህ ፊት ስትቆሙ አባት፣ እናት፣ ዘመድ ጣልቃ ገብቶ የአላህን ፍርድ ሊያስቀይር አይችልም። ስራችሁ ነው የሚያስፈርድባችሁና ጌታችሁን ፍሩ፣ ቀጥ በሉ በማለት አላህ ተባረከ ወተዓላ አዟል። እሁ ባለንበት ጊዜ ሰው ልጆች አብዛኛው ሀሳባቸው፣ ጭንቃቸው ዱንያ በመሆኑ ምክንያት የአላህን ተባረከ ወተዓላ ቃል ጥቂት አላህ ያዘነላቸው ሰዎች ካልሆነ በስተቀር ዘንግተናል። ነፍስያችን ገፍላለች። ቀልባችን ወንጀል ብዛት የመጣ ደርቋል፣ ጠቁሯል። የጠቆረውን ቀልባችን የምናጠራበት፣ የገፈለውን ነፍሳችን የምናነቃበት ተውበት ያስፈልጋል። የአላህን ተባረከ ወተዓላ የራህመት በሩን ያንኳኳ አላህ ተባረከ ወተዓላ እንደሚከፍትለት ቃል ገብቷል። ምህረት የጠየቀን እንደሚምረው አላህ ቃል ገብቷል። ምራኝ ብሎ ሂዳያን የለመነውን ሰውም አላህ ሂዳያ እንደሚሰጠው ቃል ገብቷል። የውስጣችንን ቆሻሻ ካወጣን፣ ውጫችንን በመልካም ሥራ በተቅዋ በረሱሉ ሱና ካስዋብን ካሳመርን አላህ ተባረከ ወተዓላ መሐሪና አዛኝ። እኛ ጋር ያለውን ችግር ስናስተካከል እሱም ከእኛ ጋር ያለውን ነገር ያስተካከላል። ምድር ላይ ስራችን ሲበላሽ፣ የእርስ በርሳችን ግንኙነት ሲበላሽ አላህም ተባረከ ወተዓላ ለእኛ የነበረውን ነገር ይቀይራል። ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲህም ብላ አላህ ለሰዎች ያደርገው የነበረውን መልካም ነገር አይቀይረውም እነሱ ራሳቸው ወደ መጥፎ ሲቀየሩ እንጂ ብሏል። ወደ መጥፎ ተቀየረው ከነበረም ዳግም ተጸጽተው ወደ ጥሩ ከተቀየሩ አሕዋላቸውን ካስተካከሉ ተጸጸቱ አላህ ተባረከ ወተዓላ ወደ ጥሩ ሁኔታውን ቀይሮ ረሕመቱን እዝነቱን ያወርዳል። ለአቅመ ደካሞች ዘኑ አላህ ተባረከ ወተዓላ ደረጃችሁን ዱንያ ወልአኺራ ከፍ ያደርጋል። የተራቡን አብሉ፣ የተጠሙን አጠጡ፣ የታረዙን አልብሱ። አላህ ተባረከ ወተዓላ በእናንተ ይደሰታል። አላህ በእሱ ደስተኛ የሆነ ሰው ዱንያ ላይ የቀልብ ሰላምን፣ ሰኪናን፣ መረጋጋትን ይሰጠዋል። አኼራ ላይ ደግሞ ጀነትን ያድለዋል። የሚያጠፉ ሰዎችን ምከሩ፣ ገስጹ፣ ከጥፋታቸው ለመመለስ ሞክሩ። ሕይወታችሁ ሰላም የተሞላበት ሕይወት ይሆናል። እኔ ካላጠፋሁ ተብሎ ዝም አይባል። ሌሎች ሲያጠፉ ተው ማለት፣ መገሰጽ፣ በቅን ልብ በቅን መንፈስ መምከር የራሳችን ግዴታ ነው። የጎረቤቱ ቤት ሲነድ ሲቃጠል አይቶ ዝም ያለ ወደ እሱ ቤት አደጋው እንደማይደርስ ምንም መተማመኛ የለም። ለራሱ ቤት የሚያስብ የጎረቤቱን እሳት ሄዶ ማጥፋት እንዳለበት ሁሉ ሙስሊሙ ማህበረሰብ ውስጥ የትኛውም የሀገር ህዝብ ውስጥ ጥፋት የሚያጠፋ ሰው ካለ ጥፋቱን ማባባስ ሳይሆን ወንጀል እንዲበዛ ማድረግ ሳይሆን ተው ማለት መምከር ጥቅሙ ለኛ ነው። ህይወታችን የሰላም ህይወት ይሆናል። ስናዝን አላህ ያዝንልናል። ስንበደል ግፈኛ ስንሆን አላህ ተባረከ ወተዓላ የስራችንን ይሰጠናል። ከአኼራ በፊት እዚሁ ዱንያ መስራት ያለበትን የተወ የተከለከለውን የተዳፈረ ከአኼራ በፊት እዚሁ ይጸጽታል፣ እዚሁ ዱንያ ላይ ይቆጫል። ንግዱን መልካም ስራ ያደረገ ሁሌም ትርፋማ ይሆናል። ንግዱን ወንጀልና ማዕሱያ ቡልም በደል ያደረገ ደግሞ መቼም አያተርፍም። ከአዱንያ የሆነችን ድርሻ ቢያገኝም በረካ አይኖረውም። በዛው ልክ አብሮት ጭንቅ ይመጣል። ለሰዎች ጉድጓድ የቆፈረ እዛው ጉድጓድ ላይ ይወድቃል። አላህን ተባረከ ወተዓላ በሚስጥር የፈራ አላህ ተባረከ ወተዓላ በገሃድ ያከብረዋል፣ ያስከብረዋል። ውስጡን ያስተካከለ አላህ ውጩን ያስተካክልለታል። አኼራውን ያሳመረ ለአኼራው የተጨነቀ አላህ ዱንያውንም አኼራውንም ያስተካክልለታል። አኼራውን ዘንግቶ ለዱንያ ብቻ የደከመ ከተቀደረለት ውጭ የሚያገኘው ነገር አይኖርም። የአላህን ርዝቅ እኛ ከልክ በላይ ስለጓጓን ያለ ጊዜው አናመጣው፣ ከተቀደረው በላይም አናገኝ። እኛ መጓጓቱን ስለቀነሰን የተከተበው አይቀርም።
ትልቁን ንግዳችንን አኺራ እናድርግ። በእያንዳንዱ ነገር አላህን ተባረከ ወተዓላ እንፍራ። አላህ ከሱ ጋር የሆነ ሰው ሁሌም አላህ ይረዳዋል፣ ከጭንቅ ሁሉ መውጫ ያበጅለታል፣ ወንጀሉንም ይመረዋል። አላህ ተባረከ ወተዓላ ያዘነለት ሰው የማንም እዝነት አያስፈልገውም። መጥፎ ሥራ የሠራ ካልተውበተ ዋጋውን አኼራ ላይ ያገኛል። ኸይርን የሠራም እጥፍ ድርብ ሆኖ አኼራ ላይ ያገኛል። እዚሁ ዱንያ ላይም ሰላምን፣ ራሓን፣ ደስታን፣ ስኬትን አላህ ያድለዋል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وذرياته وسلم تسليما كثيرا وارض اللهم عن خلفائه الراشدين وبقية صحابته أجمعين وارض عنا معهم برحمتك يا أرحم الراحمين اللهم أعز الإسلام والمسلمين اللهم أعز الإسلام والمسلمين اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين اللهم آمنا في أوطاننا اللهم آمنا في أوطاننا اللهم آمنا في أوطاننا اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين اللهم من أرادنا وأراد بلدنا وأمننا بسوء فاشغله بنفسه اللهم من أرادنا وأراد الإسلام والمسلمين فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين اللهم أعنا على ذكرك وشكرك وحسن عبادتك اللهم أعنا على ذكرك وشكرك وحسن عبادتك اللهم وفقنا لمرضاتك وجنبنا مساخطك اللهم اهدنا سبل السلام واختم لنا على دين الإسلام اللهم اجعلنا هداة مهتدين غير ضالين ولا مضلين اللهم إنا نسألك فعل الخير.